እንመለሳለን ቁጭ በሉ አሉ። አልተገመንም ስለ ሰላም አረተው አትመልሱም። ሰው ከናንተ የገጠር ገበሬው እንኳን ያመለጣችሁ ነው። አረተው አለቀስን በእውነቴን እንመላችሁ ማንንም የሚሰማን ሰው አጣን። ለቂ ሙደምነው ትርፍ አባገደው እንደው ሩጫስማ አባገደው ጫረ እንደው አስተጋቡ ይሄ ነገር አስቀምጡ። እንዴት ይሆናል እንደዚህ ሊሆን ይችላል? ሁላችንም ያገባናል። መንግስት ማለት እኛ ነን እኮ የከኛ ልጆች ናቸው እኮ ከኛ አብራክ የወጡ ናቸው ወደ ላይ የወጡት። ካልተደማመጠች ሀገር እንደዚህ ናት። ድሮ እኮ ነፍሳቸውን ይማር ኃይለስላሴ እረኛ ምን ዘፈነ ይላል እኮ ምንድነው የዘፈነው ብሎ እኮ ያዳምጣ ብልህ ነበሩ። አሁን ያ ነው የጠፋው።